ፍሪደም ያደመጣችሁ የምትገኙት ታዲያስ አዲስ ነው። እስከ ለሊት 7 ሰዓት ድረስ አብረናችኋለን። ፍራሽ ፋብሪካው እንግዲህ ዓለም አቀፍ በጣም ታዋቂ ዘፋኝ ነው። በሱ ማስተዋቂያ ሰርቷልና ፍራሽ ፋብሪካው ራሱ ማን ነው? አቀንቃኙ ፍራሹ ላይ ተንደባሏል። እሱ ዘ ፍራሽ ፋብሪካው መጀመሪያ ማን ነው? ከናይጄሪያ ነው? ከኢትዮጵያ ነው? ስኬት ነው? ዓለም አቀፋይ ነገር ከተባለ እንግዲህ ብዙ ጊዜ ዓለም አቀፋይ አርቲስቶች አቀንቃኞች አሉት። ወይ ናይጄሪያ ነው ወይ ደግሞ ሴኔጋል ነው ወይ ኢትዮጵያም ነው እንዴ? አዎ ዓለም አቀፋይ አሉን እኮ እንዴ? ተወሰኑ አሉን። አቀንቃኝ ደረጃ ግን አስቴር አወቀ ዓለም አቀፍ ጋሽ ማሙድ እንደዚህ ስትል ነው ሱናቸው የሚመጡልህ። ግን ጋሽ ማሙድ ለፍራሽ ማስተዋቂያ ትንሽ ይከብዳል። ጋሽ ማሙድ አሁን የፍራሽ ማስተዋቂያዎችን በአጠቃላይ ሲሰሩ የምናያቸው ወጣቶች ናቸው በአብዛኛው። አዎ ወጣቶች፣ ቆንጆ ሴቶች ነው እነሱ ናቸው የሚሰሩት። ይሄ ፍራሽ ፋብሪካ ግን ዓለም አቀፋዊ እውቅና ያለውን አቀንቃኝ እንደውም ምንድነው ያለው ይሄ አቀንቃኝ እንዲህ አይነት ምርቶች አፍሪካውያን እንግዲህ ተጠቃሚዎች ወደ ቻይና ሄደው ከሚጭኑ ለምንድነው አፍሪካ የማይገበየው ሁሉ የሚል ሐሳብ አለውና አፍራሹን ሲያዩ ምናልባት የፍራሽ ንግድ ውስጥ የሚገባል ተብሎ ተጠበቃል። በጣም አስቸጋሪ ነው። ደስ ይላል አሁን አትነግረን ማለት እኔ ካንጋሮ እያልኩ ሰራለሁ ብዙ ጊዜ። ስንት ዓመት ግን በነገራችን ላይ? አንድ 15 ዓመት ሆኖ አሁን ካንጋሮ በጣም ምንም ማስታወቂያ ሳይቀየረ። አዎ። እና አንድ ቀን ከውጭ የመጡ ሰዎች ነበሩና ከነሱ ጋር ዞር ዞር እያረኳቸው ከሌሊቱ 10 ሰዓት አካባቢ ይመስለኛል ብቻ የሆነ መሸታ ቤት ከአንድ ሰካራም ጋር ተፋጠጡ። እና ምን ቢለን ጥሩ ነው? በምን ሰዓት የተኛ ነው ፍራሽ የምታስተዋውቀው? መሽቶ አረፍ ሲሉበት? አዎ የለ እኔ ተው ሁሌ እንደዛ ነው የመሰልኩት። በምን ሰዓት እየተኛ ነው አንተም ለፍራሽ አስተዋቂ? ምናልባት ይህን ከዚህ ጎን ለጎን ይታይልኝ ለማለት ነው። ዝነኛው አቀንቃኝ ኤከን እንግዲህ ባሳለፍነው ሳምንት እዚህ መጥቶ ባለፈው ሳምንት የታዲያስ አዲስ እንግዳ ነበረ። እንግዲህ ኤኮን በአጋጣሚ ሬንቦ ማለት ቀስተ ደመና ፍራሽ ፋብሪካን ምርቱን ያያል። ምርቱን የሚያየው ምንድን ነው? በአጋጣሚ እንግዲህ በተለይ የቀስተ ደመና ፍራሽ ፋብሪካ ባለቤት አቤሴሎም ይደቁ ነፍሳቸውን ይማሩ። አዎ ልጃቸው ባቢ ነው እንግዲህ ጉዳዩን ከኤኮን ጋር በመነጋገር ምርቱን ያሳየዋል ማለት ነው። እንዴ ይሄ ኢትዮጵያ ውስጥ ነው እንደሚመረተው ነው ያለው። ፍራሹ ነው እንዴ ይሄ እዚህ ይመረታል? አዎ በቃ በዚህ በጣም ይመሰጣል። እንዴ ዋጋ እንነጋገር በቃ ኤኮ ምንድን ነው ያለው? እንዲህ አይነት ፍራሾች ኢትዮጵያ ውስጥ የሚመረቱ ከሆነ ለምንድን ነው ሴኔጋል፣ ናይጄሪያ ምናምን እዚህ አፍሪካ ከአፍሪካ ለምን የማይገበያየው የሚል ጥያቄ ያቀርበዋል። እንደዛና እንዲሆን እንዳንተ አይነት ሰው ያስፈልግ ማስታወቂያውን ቢሰራ እኮ ጥሩ ነው። አይ ብልብልጥ ነው ባቢ በጣም ብልጥ ነው። ይህኔ ታዋይ ለምን አልሰራልን እንሰራለ ይችላለሁ ምን ችግር አለ ይለዋል። መቼ እዛው ላይ ባንዳፍ ከዛ ተያይዘው እንግዲህ ምርቱም አለ ሌሎችን ተጨባሪ ምርቶች ይዙና ተያይዘው ወደ ኩሪፍቱ ይሄዳሉ። ደብረ ዘይት እዛ ይሄዳሉ። ማስታወቂያው እዛውም ተቀረጸ፣ ፎቶም ተነሳ። ከዛ ጎን ለጎን ደግሞ እዚህ በሚገኘው ቀስተ ደመና ፋብሪካ ሾፕ ውስጥም ሲገዛ ምናምን ማስታወቂያ ፎቶዎች አሁን በቅርቡ ይለቀቃሉ። ምንድነው ኤከን ከአንዲት ህፃንና ከአንዲት ሴት ጋር ሆኖ ቤተሰብ ማለት ነው ላፕቶፕ ይዞ በ ሬምቦ ፍራሽ ላይ ታይቶ በሰማያዊ ፍራሽ ላይ ታይቶ በደንብ ሲያው ሲስተም የሚያሳይ ነው። እንግዲህ ይሄ ማስታወቂያ ተቀርጿል፣ ፎቶም ተነስቷል፣ በቅርቡ ይለቀቃል። ከዚህ ጋር ነው እንግዲህ ሮዚንም ባቢንም ክፍያን በተመለከተ እንዴት ነው እየጠየቋቸው ዋናው ጥያቄ? አዎ የነጻ ያህል ምክንያቱም ኤከን ተገኝቶ መቼስ ለኔ የሚመጥነኝ ይሄ ነው ቢል ምናልባት በጣም ብዙ ብር ሊሆን ይችላል። ስለዚህ ያለው አማራጭ ምንድነው? የመረዳዳት በቃ ኦልሞስት የነጻ ያህል ነጻም ሊባል የሚችል ክፍያ ነው ቁጥር ባይጠራም ማለት ነው። እና ይህ እንግዲህ ሬንቦ ቀስተ ደመና ስፖንጅ ፋብሪካ እንግዲህ አፍሪካዊው ዓለም አቀፋዊ አርቲስት ማስታወቂያ ሰርቶታል። በነገራችን ላይ የዓለም አቀፋዊ አርቲስቶች ለኢትዮጵያ ፋብሪካዎች ማስታወቂያ ሲሰሩ ኤኮን የመጀመሪያ አይደለም። ከዚህ በፊት ማን አለ የምታስታውስ? በደንብ አስቢ። ሀይሌ አቀንቃኝ በሚለው ውስጥ ኃይሌ እኔ አልበም እንዳለው አላውቅም። እሺ ግን በጣም በሚገርም ሁኔታ ማክስ ፕሪስት የሚባለው አቀንቃኝ ማክስ ፕሪስት ከአሁን በፊት ኢትዮጵያ በመጣበት ወቅት የጃማይካ ጫማን ማስታወቂያ
ሰርቶ ነበር። አሃ አስተውሳለሁ መሰለኝ። ረጅም ጸጉር? ረጅም ጸጉር አዎ። አስተውሳለሁ መሰለኝ። እንግዲህ አሁን ሁለተኛ ያረጋል ማለት ነው። አባክ እንዳጠጋጋው። ያኛውም ዘፋይ ነው አለማቀፈ ዘፋይ። ግን ኤከን ደስ ይላል እንዴ? ኤከን የቀስተ ደመናን ፍራሽ ማስተዋወቁን በራሱ ምናልባት ሌሎች ደግሞ አለማቀፈ የዜና አውታሮች ይሰሩታል ብዬ ጠብቃለሁ።